ዳዳስ ሮባ ጁኒየር ነኝ በፈገግታ ያድናቂዎችን ጥያቄ ለመመለስ መጥቻለሁ አብራችሁን ቆዩ ሮባ ይላል መጀመሪያ ጥያቄ አቤት ሮባ ስም ነው እንዴ እድሜ ስንት ሌላ ሶስት የአባቱ ልጅ የብዙ ሰው ጥያቄ መስለኛል የት ነው የተማርከው ኪንደር ጋርደን ቱዴ ነርሰሪ ቱሞሮ ነው የተማርኩት ከዛ በኋላ ሁለት ዓመት አስረኛ ክፍል ላይ ተምሬያለሁ ኢትዮጵያዊ ጀስቲን ቢበር ይሉሃል ምን ትላለህ ድምፅ ቢኖረኝ አያያያያ ነገር ግን የለኝም ፍቅር ጓደኛ አለች ወይ ፍቅር ጓደኛ ይቅርና ዝም ብሎ ጓደኛ የለኝም በህይወት የሰራኸው ትልቅ ስህተት ስህተቶች ይኖራሉ በህይወት ላይ ስትኖር ያው ትልቁ ነገር ከዛ ተምረህ ማለፍ ነው ከስህተቶች እንግዲህ ይሄ ነው የምለው ትልቁ የሰራሁት አሁን ላስታውሰው የምችለው ትልቅ ስህተት ዘፋኝ ባልሆን እንግዲህ በጣም አሪፍ ነበረ ሌላ ዘፈን ለማውጣት እቅዳለህ የለኝም የለኝም እርግጠኛ ነኝ የፎቶሾፕ ሙዚቃ ታሪክ ምንድን ነው ፎቶሾፕ ሙዚቃ ታሪክ እውነተኛ ታሪክ ሆኖ የጓደኛ ታሪክ ነው ወይም አብሮኝ የሚማር አንድ ልጅ ነበረ እና የእሱ ታሪክ ነው እንግዲህ ስለዚህ አረ ነው ከአባቴ ወረስከው ትልቁ ነገር ምንድን ነው እንግዲህ ከአባቴ ትልቅ የወረስኩት የምለው ነገር ምንድን ነው ከቤተሰብ ጋር መጣላት ነው አሁን እንደው መንገድ ላይ ነበረ ዘፋኝ ባቶ ምን ትሆን ነበረ ያው በልጅነት ችግኝ ነቅል ነበር እንግዲህ እሱ ከተቆጠረ ዶክተር ሊሆን ይችል ነበር ማለት ነው በጣም የምትፈራው ነገር እንግዲህ ሙዚቃ አረ የምትወደው ምግብ ዱቦት በጣም ይመቸኛል ወደ ኮሜንት ንግባ መሰለኝ እሺ ኮሜንት አረ ጀለስካ ሙዚቃው ይቅርብህና በድራማ ቀጥል ሁለት ደቂቃ ሙሉ ኢንትሮ ሙዚቃውም ግጥሙም ማጻጻፉ ድራማቲክ ለማድረግ ነው አካሄዱ ድራማቲክ ሙሉ ለሙሉ ቅስቀሳዎች ድራማቲክ ለዛ ነው አልገባኝም እንግዲህ ብዙ ሰዎች አንደርስታንድ ያደረጉት ሙዚቃው ላይ ምቱ ላይና አያያይ የሚለው ላይ ዝም ብሎ አይደለም ገንዘብ ቢቀደድ ዋጋውን ላያጣ አሁን እዚህ ጋር ከኪሴ ብር አውጥቼ ምሳሌ 100 ብር አውጥቼ እዚህ ጋር ብቀደው ዋጋውን አያጣ መልሼ በፕላስተር አጠብቀዋለሁ ነገር ግን ያ 100 ብርነቱን አያገኝም አይደለ 100 ብርነቱን አያመጣም አልገባኝም ያ ነው አሁን እኔም ለማለት የፈለኩት አልገባኝም ለማግለጽ የተፈለገው ነገር ምን አልገባኝም ያ ነው እንግዲህ ያው ተረርቶት ሙዚቃውን ለወደደው ከልብና መሰግናለን ታወደውም እንግዲህ ምን ይመስላል አለው ያመሰግናለን